እንኳን አብሮ አደረሰን እንኳን ለእናቶች ቀን አደረሰሽ የዘንድሮውን ራሱ ክስቱን ራሱ ሲሰጥ ራሱ የሆነ በቃ ወድቄ ጉልበት አስሮ ርቄ በቃ ያለቀስኩ ነበር ለእናቶቻችን አሁንም ልጅ ነን ግን ደግሞ እግዚአብሔር ፈቅዶ እናትም ሆነናል የኛ ስራ ማሳደግ ነው የሚፈጥራቸው አምላካቸው ስለሆነ ማለት ነው ያብራክሽ ከፋይ ልጆችሽን አግኝተሽ የመጀመሪያው የእናቶች ቀንን መታከብሪበት እለት ነው የመጀመሪያ ሲሆን ትንሽ ተለቅ ይላል ስሜቱ በጣምም ደስ ይላል እግዚአብሔርን በበለጠ ታመሰግኝበታለሽ ተናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ እንኳን ለዳግማ ትንሳኤ በዓል በሰላም አደረሳችሁ እንዲሁም ደግሞ እንኳን ለእናቶች ቀን በሰላም አደረሳችሁ ዛሬ እለተ ሰንበት ድርብ ድርብርብ የምንለው በዓል ላይ ነው የምንገኘው በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን ኤርትራውያን እንግዲህ እንኳን አደረሳችሁ ለማለት እንወዳለን እንግዲህ እናትነት ልዩ ነው እናትነት ጸጋ ነው ይታደሉታል እንጂ አይታገሉትም እንዲባል እንግዲህ እናት ለመሆን የታደልን ብዙ ነን ስለዚህም አብዝተን እናመሰግናለን የወለዳችሁ በልጆቻችሁ የተደሰታችሁ የተባረካችሁ እንኳን አደረሳችሁ ለማለት ወዳለሁ ዛሬ እንግዲህ በማህበራዊ ሚዲያ ላይ እናቶቻቸውን የሚያመሰግኑ እንኳን አደረሰሽ የሚሉ እጅግ በጣም ብዙ ናቸው እለቱ ነውና እኛ ደግሞ እንኳን አደረሰሽ ለነል የኪነጥበብ ባለሙያ የሆነችውን ምንወዳት ምናከብራት አርቲስት መቅደስ ጸጋዬ ጋር እንደውልና እንኳን አደረሰሽ እንላታለን እናት የሆነችበት የእናቶች ቀንን የምታከብርበት የመጀመሪያ በዓል ነው ከዛ ባለፈ ደግሞ ለብዙዎች እናት ለመሆን መቅደስ የልጆች አድማስንም ይፋ ያደረገችው በዚሁ በ2016 ዓመተ ምህረት ነውና እንኳን አደረሰሽ ለነላት ወደናል እኔም እንግዲህ ለናቴ ለወይዘሮ የውዳራ ጥናፍ ሰገድ እንኳን ለናቶች ቀን አደረሰሽ እናቴ ወድሻለሁ ታለምዬ ለማለት ወዳለሁ እንግዲህ ኑሪልን ብዙ ብዙ ሆነሻል ረጅም እድሜና ጤና ይስጥሽ ለማለት ወዳለሁ እንግዲህ አርቲስት መቅደስ ጸጋዬ ጋር በስልክ መጠነኛ ቆይታ አደርጋለሁ በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ አዲስ ይሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም የደወል ምልክቷንም በመጫን ዘወትር የምንለቃቸውን አዳዲስና ትክክለኛ የሆኑ መረጃዎች እንዲደርሳችሁ አድርጉላለሁ አብራችሁን ሁኑ ተናስተልኝ መቅዲ ተናስተልኝ መስዬ እንዴት ነሽ እግዚአብሔር ይመስገን ደስነሽ እንኳን አደረሰሽ እንኳን አብሮ አደረሰን እንኳን ለእናቶች ቀን አደረሰሽ እንኳን አብሮ አደረሰሽ ዛሬ ልዩ ቀን ነው አይደለ አዎ ድርብ በዓል አይደል በእውነት ዳግማ ትንሳኤ ነው እንግዲህ ተመልካቾቻችንን እንኳን ለዳግማ ትንሳኤው በሰላም አደረሳችሁ እንዲሁም ደግሞ እንኳን ለእናቶች ቀን በሰላም አደረሳችሁ እንላለን አንቺ ደግሞ ያብራክሽ ከፋይ ልጆችሽን አግኝተሽ የመጀመሪያው የእናቶች ቀንን መታከብሪበት እለት ነው ከዛ ባሻገር ደግሞ ለብዙዎች እናት ለመሆን ተዘጋጅተሽ ይፋ ያደረክሽበት አመት ነው መቅደስ የልጆች አድማስንና ድርብ በዓል ነው ብዬ አስባለሁኝ እንኳን አደረሰሽ ልልሽ ነው መደወሌ እንኳን አብሮ አደረሰ መስዬ በጣምም አመሰግነው እውነትሽን ነው እግዚአብሔር መስጠት አይሳ ነው የሚዛለት አምላክና አሜን ድርብ አይነት በዓል ነው ደስ ያለ በጣም ስሜቱን በጣም ደስ ይላል ይመስገን ቴንክ መስዬ በጣም በጣም በጠዋት ይህንን ስሜት ልጆችሽን ይዘሽ አስበሽዋል እስካሁን መቼም ያው እናትሽን እንኳን አደረሰሽ ትያለሽ ለቤተሰቦችሽ ለአባትሽ ያለሽ ነገር ልዩ እንደሆነ ይታወቃልና እንግዲህ ለእናቶቻችን አሁንም ልጅ ነን ግን ደግሞ እግዚአብሔር ፈቅዶ እናትም ሆነናል እንዴት ነው ስሜቱ በጣም ይለያል እውነት ለመናገር በጣም የሚለየው ያው መቼም አድማጮቻችንም በደንብ አንደርስታንድ ያደርጉታል ከመወለዳቸው በፊትና ከወለዱ በኋላ ለእናታቸው እንኳን ያለው ስሜት የተለየ ዓለም ነው እናትሽን የምታይበት አይን ራሱ የተለየ አይን ነውና ያው በየአመቱ ያው እናቶቻችንን በቻልን አቅም እንኳን አደረሳችሁ ለእንግዲህ እንሰጣለንና
የዘንድሮውን ራሱ ግፍቱን ራሱ ሲሰጥ ራሱ የሆነ በቃ ወድቄ ጉልበት አስሮ ርቄ በቃ እያለቀስኩ ነበረ እና ከሞት መነሳት ነው መውለድ ማለት እና የምከፈለው ዋጋ ትኩሳ ሲያማቸው የምትሆኙ ነገር ብቻ መቼም መሲል አንቺ አልነግርሽም ያለፍሽበት መንገድ ነው። ሌሎችም እንግዲህ ተመልካቾቻችንም አድማጮቻችንም ያለፉበት መንገድ ይሆናል አብዛኞቹ እያስባለው እና የመጀመሪያ ሲሆን ትንሽ ተለቅ ይላል ስሜቱ። በጣምም ደስ ይላል። እግዚአብሔርን በበለጠ ታመሰግኝበታለሽ። እግዚአብሔር ያው ማደጋሽ ቢሞላም ባይሞላም አምላካችን ማመስገናችን እንዳለ ሆኖ አንዳንዴ ደግሞ በበረከት እንደዚህ ሲያደርግ ደግሞ ምን ያህል ማሪ ምን ያህል ይቅርባ አምላክ ምን ያህል ታሪክ ቀያል አምላክ እንደሆነ ስለሚገባ ምስጋናችን ይጨምራል። ደስ ይላል። እግዚአብሔር በጣም እግዚአብሔር ይመስገን። እጅግ በጣም ደስ ይላል። እንግዲህ ባይወልዱም ለብዙዎች ግን እናት የሆኑ ብዙ ኢትዮጵያውያን አሉ። ምክንያቱም ስለወለዱ ሳይሆን እናት መሆን የቻሉ የእናትነት ልብ የተሰጣቸው የእናትነት ጸጋን የታደሉ ብዙ ናቸው። በስራቸው አስጠልለው ለወግ ማዕረግ ያበቁ እናቶችንም ሳንዘነጋ እነሱንም እንኳን አደረሳችሁ እያልን አንቺም እንግዲህ ባለሽ የልብ ምኞት ተግባራዊ ለማድረግ በዚሁ ዓመት መቅደስ የልጆች አድማስን ይፋ አድርገሻል። ብዙዎችን ለማስጠለል እናት ሆኖ ፍቅርን ለመስጠት ከቁም ነገር ለማድረስ ልክ ለወለድሻቸው ልጆች እንደምትሆኚው ሁሉ ለሌሎችም ያንን ፍቅር ለማጋራት ልብሽን ለማካፈል ተዘጋጅተሻል። አንቺ ብቻ ሳትሆኚ በዙሪያሽም ይህንን ዓላማ ለማሳካት የተዘጋጁ በዙሪያሽ ያሉ ሰዎችንም ጨምሮና መቅደስ የልጆች አድማስ ምን ደረሰ? እስቲ አሁን ምን ላይ ነው ያለው? መቼ በጣም ቆንጆ ጥያቄ ነው የጠየቅሽኝና እኔ እንደውም እንዴት አድርጌ አድሬስ ላርገው ይያልኩ ያሰብኩ የነበረ ነገር ነውና መውለድ እንዳለ ሆኖ ትልቁ ግን ዋናው ማሳደግ የሚባለው ነገር የእናትነት ልብ እግዚአብሔር ሰጥቷቸው እግዚአብሔር ያንን ጸጋ ሰጥቷቸው ልጃቸው አድርገው የሚያሳድጉ እናቶችን እንኳን አደረሳችሁ እንኳን እግዚአብሔር ለዚህ ክብር አበቃችሁ ማለት ፈልጋለሁ። ምክንያቱም ከመውለድ በላይ ማሳደጉ ነው ትልቁ ነገር። የሰው ልጅን ማለት እኛ ጠባቂ አይደለም፣ እግዚአብሔር እኮ ባደራ የሚሰጠናል ለኛ ወደዚህ ምድር ሲመጡ ልጆችና የኛ ስራ ማሳደግ ነው የሚፈጥራቸው አምላካቸው ስለሆነ ማለት ነውና ያንን አንደርስታንድ አድርገው ልጆችን ወስደው ታድገው የሚገባቸውን ሁሉ ሰጥተው ፍቅር ሰጥተው እነሱን ፍቅር ተቀብለው ለቁም ነገር የሚያደርሱ እናቶች ትልቅ ክብር ይገባቸዋልና መልካም የእናቶች ቀን ማለት እወዳለሁ። ልጆች ደግሞ የወለዳቸውን ብቻ ሳይሆን ያሳደጋቸው ጋር በጣም ከፍተኛ ፍቅር እንዳላቸው ነው ያን በልጆችም እያየሁ ነው ያሉትና አሁን ህጻናቶቹ ትንሹ አሁን ሃና በጣም የተለየ ፍቅር ነው ያላት ለምታሳድጋት ልጅና የካንት በቀስታ ኤደን ኤደን አፋን ራሱ ደዛ ነው የፈጣች ማማ ዳታለች ነገር ኤደን ነው በቀጥለ ያለችው ነገርና ምን ያህል ፍቅር እስከሰጠሽ ድረስ የሰው ልጅ ምን ያህል አንቺ አታሽት እንደሚሆን ተፈጥሯዊ ነገር እንደሆነ ነው በበለጠ ያየሁትና በጣም በጣም ትልቅ ክብር ይገባቸዋል እንደዚህ አይነት እናቶች ለማለት ነው መስዬ። ሌላው የመቅደስ የልጆች አድማስ እግዚአብሔር ይመስገን እንግዲህ ባለፈው ለህዝቡ ይፋ ካደረግነው በኋላ ጥሩ ተቀባይነትም አግኝቷል። ሰውን በደንብ ሀሳቡን በደንብ ገዝቶታል ህዝቡ። አሁን ምንድን ነው የመሬት ጥያቄው ላይ ነው አሁን በደንብ ፎከስ አድርገን እያለን እየሰራን ያለ ነው። መሬቱን የምናገኝበትን መንገድ ነው ያው በተለያየ የስራ ጫና ምክንያት ክብርት ከንቲባዋንም ማግኘት አልቻልንም። ያው እዚህ የኮሪደር ልማት ትንሽ ቢዚ አድርጓቸዋል እሳቸውን ማግኘት አልቻልንም እና እንደሱ ቀጠሮ ደጅ እየጠናን ነው እንግዲህ ቀጠሮ ለማግኘት። ትልቁ አሁን አርሳባችን የመሬቱን ጉዳይ ማሳካት ነው። ልክ እሱን እንደተሳካልን ደግሞ በሰፊው ደግሞ ድጋሚ ወደ ፈንድሬዚንጉ የምንወጣበት ሁኔታ አለ። ውስጥ ለውስጥ ግን አሁንም ፈንድሬዚንጉን እየሰራን ያለ ነው። በትላልቅ በባንክ ደረጃ ያሉ ኮርፖሬቶች በጣም ደስተኛ ሆነው የተቀበሉን ፕሮፖዛሎችን ለነሱ ሰሚት እያደረግን ነው። ከነሱ ጋር ኦንጎይንግ ሪሌሽንሽፕ አለን ጥሩ እየሰራን ያለ ነው እና እግዚአብሔር ይመስገን እንግዲህ እየሄድን ያለ ነው።
በጣም ደስ ይላል። እንግዲህ ዛሬ የእናቶች ቀንን ብለን እንግዲህ በመውለድሽ ብቻ ሳይሆን ለብዙዎች እናት ለመሆን መቅደስ የልጆች አድማስንም ምስረታውንም አስመልክተሽ ይፋ ስላደረክሽም ነው ዛሬ ከሌሎቹ ለየት አድርገን አንቺን እንኳን አደረሰሽ ብለን ጥቂት እንድንል የወደድ ነው። እና እንግዲህ የእናቶች ቀን እናትነት በተለይ የኢትዮጵያ እናቶች እናት የሚለውን ስያሜ ለሌላው ለምን ሰጠው አይደለም፣ ብዙ ለፍተው ደክመው አቅም ሳይኖራቸው ግን ደግሞ ለልጆቻቸው ሙሉ ለማድረግ ህይወታቸውን የሚሰጡ እናቶች አሉና እነሱንም ጨምረን እንኳን አደረሳችሁ ብለን አንቺን ደግሞ የምንወድሽ የምናከብርሽን የኪነ ጥበብ ባለሙያ መቅደስ ጸጋዬን እንኳን አደረሰሽ ለማለት ነው። ማስተላለፍ የምትፈልጊው ነገር ካለ እድል ልስጥ። በጣም ነው የማመሰግነው መስዬ፣ ሁሌ በምሰራው ስራ ከጎኔ ስለሆንሽ እግዚአብሔር ያክብርልኝ። ለሴቶችም እንዲሁም ለወንዶችም የኪነ ጥበብ ባለሙያዎች ስራዎቻቸውን ለህዝቡ እንዲደርሱ የምታደርጊው ቀና ትብብር ሁልጊዜም መልካምና የሚያስመሰግንሽ ነው። መልካም እናት ነሽ እና አንቺን እንኳን አደረሰሽ በድጋሚ ማለት ፈልጋለሁ። የሸገር ኢንፎ ተከታዮችንም እንደዚሁ ከልቤ ማመስገን ፈልጋለሁ። ሁሌም የሆነ ነገር ይዤ በሚመጣበት ጊዜ ስላላችሁ መልካም ምላሽ፣ አንዳንዴም ደግሞ ከመስመር የወጣሁት ይመስላችሁም ስለምትገስጹኝ፣ ስለ ሁሉም ነገር ስለ ፍቅራችሁም እግዚአብሔር ያክብርልኝ ብዬ አስባለሁ። መቅደስ እግዚአብሔር ያክብርልኝ ብዬ እመርቃለሁ። መቅደስ የልጆች አድማስን እንግዲህ አብረን ተባብረን ትልቅ ቦታ እናደርሳለን ብዬ ነው የማስበው። እግዚአብሔር ሁሉን ነገር መልካም ያድርግልን። እናቶች ሁሉ በዚህ በቃላት ሊገለጽ የሚችል አይደለም ምስጋናው፣ ግን እግዚአብሔር አምላክ እድሜና ጤና ይስጣችሁ። በልጆቻችሁ ተባረኩ። የልጆቻችሁን ዓለም እዩ ነው የምለው። መልካም የእናቶች ቀን መስዬ። አመሰግናለሁ የኔ እናት። እሺ እሺ፣ መልካም ቀን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።